አበባችን አገር እንድታድግ ዋጋ እንደምንሳችን ዓለም አስደማሚ ፈጣን ነው ለውጡ ትልቅ ነው ብልጽግና ብልጽግና ፓርቲ ኢትዮጵያንና አዲስ አበባን የሚያሻግር ትልቅ የሀሳብ ትልምና ሀሳብ ይዞ ተጨባጭ ውጤቶችን እያስመዘገበ ያለ ፓርቲ መሆኑን አሳይቷል። ብልጽግና በሐሳብን የደረጀ በተግባር የተፈተነ ፓርቲ ነው ስንል ብልጽግና የሚከተለው ርዕዮተ ዓለም ከውጭ ያልተቀዳ የሀገራችንን ሁኔታ በቅጡ ያገናዘበ ከሰው ልጆች መሰረታዊ ፍላጎቶች የሚመነጭ የመደመር ርዕዮት ነው። በፖለቲካ ልዩነት ከከረረ ጥላቻ ተላቀን ልዩነት እንደ ጌጥና እሴት አክብረን ዲሞክራሲን ለማጎልበት በምርጫ ያገኘነውን ስልጣን ለሌሎች የፖለቲካ ኃይሎች አካፍለን ከላይ እስከ ታች ሀገር በመምራት ኃላፊነቶች ውስጥ እንዲሳተፉ ማድረጋችን አዲስና ተምሳሌታዊ የፖለቲካ ባህል እየገነባን እንደምንገኝ ትላንትን እያከምን ዛሬ ለሀገር ክብርና ለሕዝብ ጥቅም እየተጠቀምንበት እንደምንገኝ ህያው ማሳያ ነው። ነገ ላይ ደግሞ ሁለንተናዊ ብልጽግናን ለማረጋገጥ ውጤታማ ጉዞዎች ጀምረናል። ክቡራትና ክቡራን የአዲስ አበባ ነዋሪዎቻችን ፓርቲያችን ብልጽግና ባለፈው ሀገራዊ ምርጫ ለህዝባችን የገባውን ቃል አሳክቶ በሀገራዊና በከተማችን ፈርጀ ብዙ የልማትና የዲሞክራሲ ስራዎችን በመስራት የሚታይና የሚዳሰስ ለውጥ እያስመዘገበ ይገኛል። ብልጽግና ፓርቲ የኢትዮጵያን ልክና መልክ የሚመጥን ህብረ ብሔራዊ ሀገራዊ ሆኖ ፓርቲ ከመመስረቱ ባሻገር በሀገራችን መሰረታዊ የሆነ የፖለቲካ ሽግግር እንዲመጣ በር የከፈተና ራዕዩን ብልጽግና ያደረገ የለውጥ ኃይሎች ስብስብ ነው። ከርዕዮተ ዓለም አንጻር ሲታይ የዲሞክራሲ አቋማችን ከጠራው የመደመር መንገድ የሚመነጭ ሲሆን ብልጽግና የሀገራችን የፖለቲካ ትርክት ከልዩነት ስብከት ወደ ህብረ ብሔራዊ አንድነት አሳድጎታል። ለሀገራችን ኢትዮጵያ የጠቅላይም ሆነ የአግላይነት ፖለቲካ እንደማይጠቅም በማሳየት ወርቃማውን የመሃል መንገድ ይዞ እየሰራ ይገኛል። ከዚህ አንጻር ሲታይ አዲስ አበባ የሁሉም የነዋሪዎቿ የለውጥ አሻራ ያረፈባት ሁሉንም ማንነቶችና ጥቅሞች አቅፋ በመያዝ የኢትዮጵያ እውነተኛ መልክ ነጸብራቅ መሆን ችላለች። በመሆኑም አዲሲቷ አዲስ አበባ ተፎካካሪዎቻችን እንደሚሉት ሳይሆን ከለውጡ በፊት አዲስ አበባ የማናት በሚል የነበረው ክርክር ተገላግላ የሁሉም ኢትዮጵያውያን የጋራ ቤት ወደ መሆን ተሸጋግራለች። አዲስ አበባ በሁሉም ኢትዮጵያውያን የላብ ጠብታ ዳግም እየተሰራች የምትገኝ የኢትዮጵያ ብሔር ክብር መገለጫና የአፍሪካ ከተሞች የተንሳይ ማብሰሪያ ከተማ እየሆነች ትገኛለች። ይህ የለውጥ ትልማችን ይበልጥ ተሳክቶ ለነዋሪዎቿ ምቹ፣ ለሀገራችን ዋና ከተማ፣ ለአፍሪካ መዲናነት፣ ለመላው ዓለም የዲፕሎማቲክ ማህበረሰብ መኖሪያነትና የቱሪዝም ምርጧ መዳረሻ የምትመጥን አዲስ አበባን ለማየት ብልጽግናን ምረጡ። የዲሞክራሲ ባህል ግንባታ በጠንካራና ገለልተኛ ተቋማት ግንባታ ይረጋገጣል የሚል ጽኑ እምነት አለው ብልጽግና የምንገነባቸው ተቋማት ህብረ ብሔራዊ አንድነታችንን የሚያጸኑ ከመንግስት መለወጥ ጋር የማይፈርሱ ገለልተኛና ህዝባዊ ተቋማት መሆን አለባቸው የሚል ጽኑ አቋም አለው። በስድስተኛው ሀገራዊና አገር አቀፍ ምርጫ ወቅት በገባነው ቃላችን መሰረት ከከተማ ጀምሮ እስከ ወረዳ አስተዳደር እርከን ህዝቡን ከጎኑ በማሰለፍ የህዝባችንን ኑሮ ያሻሻሉ ፖለቲካ፣ ማህበራዊና ኢኮኖሚያዊ ስራዎች ማከናወን ችለዋል። ለዚህም ለህዝባችን ምስጋና እናቀርባለን። ህብረ ብሔራዊነታችንና አካታችነትን ማስፈን በሚያስችሉ ተቋማዊ አሰራርን በመዘርጋት ከከተማ ምክር ቤት ጀምሮ በካቢኔ አደረጃጀት፣ በተቋማት አመራር፣ በሲቪል ሰርቪስ ሪፎርምና መሰል አሰራሮች የብዝሃነት ስብጥር እንዲረጋገጥ በተሰራው አበረታች ስራ በርካታ ውጤቶች እየተመዘገቡ ነው። የመሶብ አንድ ማዕከል አገልግሎት መነሻውን እንደማበረታታት ተፎካካሪዎቻችን እንደሚተቹት ሳይሆን አገልግሎቱን ጨምሮ በየደረጃ የሚገኙ የተቋማት ሪፎርምና በቴክኖሎጂ ማዘመን ስራ እየሰራ ከጊዜ ወደ ጊዜ አዳጊ መሻሻሎች አምጥተዋል። ከአገልግሎት አንጻር አሁንም የወጥነት የጥራትና የፍጥነት ችግሮች እንዳሉ ለይተን በፍጥነት ለመለወጥ እየተረባረብን እንገኛለን። ሀገራችን ኢትዮጵያና ከተማችን አዲስ አበባ ብዝሃ ባህል፣ ልዩ ልዩ ሃይማኖቶች፣ ትውፊቶች የታደሉ መሆናቸውን ታሳቢ በማድረግ በአንድ በኩል እነዚህ ነጠላዊ ማንነቶች አስፈላጊ ጥበቃና እንክብካቤ እንዲያገኙ፣ በሌላ በኩል ደግሞ አንዱ ለሌላው ውበቱ እንጂ ስጋቱ አለመሆኑን በተጨባጭ በማሳየት ፓርቲያችን ብልጽግና ስኬታማ ስራዎችን አከናውኗል። ከዚህ አንጻር ሲታይ የብዝሃ ቋንቋ የትምህርት ስርዓት መዘርጋት የቻልንበት፣ ህዝባዊ አደባባዮች ለሁሉም ሃይማኖቶች እና ባህላዊ ኩነቶች እኩል አገልግሎት እንዲሰጡ ማድረግ የቻልንበት፣ ከዚህም የተነሳ ኢትዮጵያዊ ወንድማማችነትና እህትማማችነት ከጊዜ ወደ ጊዜ እየዳበረ የመጣበት መሆኑ ታይቷል። የከተማችን የአዲስ አበባ ነዋሪዎች፣ መላው ኢትዮጵያውያን ከተማችን አዲስ አበባ እንደ ስሟ አዲስ አበባ ከማድረግ አንጻር አመርቂ ስራዎች እየሰራን እንገኛለን። ለዘመናት ያረጁና የተጎሳቆሉ ለከተማችን ነዋሪዎች ሰብአዊ ክብርም ጭምር የማይመጥኑ ሰፈሮች ነዋሪውን ባሳተፈ መልኩ ተፎካካሪዎቻችን እንደሚከሱን በተናጥል በመንግስት ብቻ ሳይሆን በነዋሪዎቿ የላቀ መላ ተሳትፎ መልሰን እያለማን እንገኛለን።
ባለፉት ዓመታት በፖለቲካ ቁርጠኝነት የሰራናቸው ስራዎች ከተማችንን በአጭር ጊዜ ውስጥ በመቀየር ለነዋሪዎቿ ምቹ የቱሪስት መዳረሻና የኮንፈረንስ ማዕከል እየሆነች የምትገኝ አዲስ አበባን ዳግም እየገነባናት እንገኛለን። ዓለምን እያነጋገረው ያለው የአዲስ አበባ ከተማ ፈጣን እድገት መነሻው ፓርቲያችን ብልጽግና ለሀገር ክብር ለህዝብ ጥቅም ካለው የፖለቲካ ቁርጠኝነት የሚመነጭ ሲሆን መዳረሻው ደግሞ የህዝብ ተጠቃሚነትና ሁለንተናዊ ብልጽግና ነው። በአዲስ አበባ እየተካሄደ ያለው መጠነ ሰፊ የልማት ስራ መሳካት የቻለው የከተማ አስተዳደሩ ከህዝቡ ጋር በመሆን በትብብር ላይ የተመሰረተ አዎንታዊ ሰላም በማስፈኑና ሁሉም የልማት ኃይሎች ፊታቸውን ወደ ልማት ማዞር በመቻላቸው ፓርቲያችን ብልጽግና የፖለቲካ ስክነትና የሰላም ግንባታ የአንድ ሳንቲም ሁለት ገጽታዎች ናቸው ብሎ አምኖ በመስራቱ እንደሆነ የከተማችን ነዋሪዎች እንዲረዱ እንፈልጋለን። ውድ የከተማችን ነዋሪዎች የላባችን የክብራችን እንዲሁም የሉዓላዊነታችን መገለጫ የሆነውን የስንዴ ነዶ ምረጡ። ውድ የከተማችን ነዋሪዎች የብልጽግናና የስኬት ጉዟችን ገና አላበቃም። እኛ ሁሉ ነገር ጨርሰናል ብለን አንታበይም። አሁንም ከሀገር ወዳዱ ህዝባችን ጋር በመሆን የጀመርነውን ፈርጀ ብዙ የልማት ስራዎቻችን አብረን በትብብርና በጋራ በመስራት የሀገራችንን ብልጽግና በጋራ እንድናፋጥን ጥሪያችንን እናቀርባለን። ስኬቶቻችንን እናስቀጥል፣ ድላችንን እናጽና። የስንዴ ነዶ የቤታችን በረከት፣ የከተማችን ብሎም የሀገራችን ሉዓላዊነት መገለጫ ነው። እኛን ስትመርጡ የጀመርነውን የዲሞክራሲያዊና የምርታማነት ጉዞ ታጸናላችሁ። እኛን ስትመርጡ ኢትዮጵያን ዳግም ለማንም እጇን እንዳትዘረጋ ታደርጋላችሁ። ኢትዮጵያን ወደ ተምሳሌት ሀገር ለሁለንተናዊ ብልጽግና የስንዴ ነዶን ይምረጡ። እጅግ አድርጌ አመሰግናለሁ። የኢትዮጵያ ተምሳሌት አዲስ አበባችን